የብሔራዊ ምርጫ ቦርድ የስራ አመራር ቦርድ ሰብሳቢ እጩ መልማይ ኮሚቴ በይፋ ስራ መጀመሩን አስታውቋል። የኮሚቴው ሰብሳቢ ቀሲስ ታጋይ ታደለና አባላቶቹ በዛሬው ዕለት በሰጡት መግለጫ ኮሚቴው በይፋ ስራ መጀመሩን ተናግረዋል። ግልጽና አወዳዳሪ በሆነ አካሄድ እጩዎችን ለማቅረብ ይቻል ዘንድም የእጩዎች መጠቆሚያ ቅጽ ለመላው ህዝብ፣ ለፖለቲካ ድርጅቶችና ሲቪል ማህበረሰብ መቅረቡን አንስተዋል። መራውል ከድር ተጨማሪውን ሊያደርሰን እዚህ ስቱዲዮ ይገኛል። መራውል እንኳን ደህና መጣ። አመሰግናለሁ ይኩን። እንኳን ደህና ቆየ። መምረጫ መስፈርቶች እንግዲህ ይፋ መደረጋቸው ተነግሯል። ምንድነው በመግለጫው የተነሱ በተለይ ከምርጫው ጋር ተያይዞ ዋና ዋና ነጥቦች? አመሰግናለሁ በድጋሚ ለይኩን። እንግዲህ ቀደም ሲል አንተም እንዳነሳው ይህ ኮሚቴ በኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተዋቅሮ ከጥቅምት 26 ቀን ጀምሮ ወደ ስራ መግባቱ ይታወቃል። ኮሚቴው እንግዲህ ከተቋቋመበት ጊዜ ጀምሮ ደግሞ የተለያዩ ተግባራትን ሲያከናውን መቆየቱን ነው በዛሬው መግለጫ የሰጠው። የውስጥ አሰራር መመሪያ ማውጣት፣ የጊዜ ሰሌዳ ማዘጋጀትና መስፈርቶችንም እንዲሁ ሲያዘጋጅ መቆየቱን ነው ዛሬ በሰጠው መግለጫ የሰጠው። ይህ ኮሚቴ እንግዲህ ከተቋቋመበት ጊዜ ጀምሮ የመጀመሪያውን መግለጫ ነው ዛሬ ለመገናኛ ብዙሃን የሰጠው። መግለጫውንም እንግዲህ የዚህ ኮሚቴ ሰብሳቢ ቀሲስ ታጋይ ታደለና የመልማይ ኮሚቴው አባላት በጋራ በመሆን ነው የሰጡት። ኮሚቴው እንግዲህ በዛሬው መግለጫው በይፋ ስራ መጀመሩን እንደዚሁም ደግሞ ግልጽና አወዳዳሪ በሆኑ አካሄዶች ደግሞ እጩዎችን ለማቅረብ ይችል ወይም ደግሞ ይረዳው ዘንድ የእጩዎችን መጠቆሚያ መስፈርትን የያዘ ቅጽ ለመላው ሕዝብ ለፖለቲካ ድርጅቶችና ለሲቪል ማህበረሰብ እንዲሁ አጋርቷል። አጠቃላይ እንግዲህ የዚህን መግለጫ ይዘት ቀደም ሲል እንዳነሳሁት የኮሚቴው ሰብሳቢ ቀሲስ ታጋይ ታደለ ናቸው ያቀረቡት። ተከታትለን እንመለስ። የሚጠቆማቸው ወይንም ተጠቋሚዎች ከዚህ የሚከተሉትን መስፈርቶች በሚገባ ማሟላታቸውን ማረጋገጥ ይኖርባቸዋል ወይንም አለባቸው። አንደኛ ዜግነት ነው። ዜግነት ትውልደ ኢትዮጵያዊ ወይንም ኢትዮጵያዊት የሆነ ወይንም የሆነች እና ኢትዮጵያዊ ወይንም ኢትዮጵያዊ ዜጋ የሆነች ብቻ። ገለልተኝነት ነው ሁለተኛው። የማንኛውም የፖለቲካ ድርጅት አባል ያልሆነ ወይንም ያልሆነች። ሶስተኛው ሙያዊ ብቃት በሚመለከት ከምርጫ ጉዳዮች ጋር ተያያዥነት ባላቸው በተለይም በሕግ፣ በፖለቲካል ሳይንስ፣ በሕዝብ አስተዳደር፣ በስታቲክስ፣ በኢንፎርሜሽን ቴክኖሎጂ እና ሌሎች ተዛማጅነት ባላቸው ዘርፎች ከፍተኛ ሙያዊ ብቃት ያለው ወይንም ያላት። አራተኛ መልካም አስተዳደርን፣ መልካም ስነ ምግባርንና ስብዕናን በሚመለከት በኢትዮጵያ ውስጥ ብዙሃኑ በሚስማማባቸው የግብረ ገብ እሴቶች፣ በህጎችና በሙያ ስነ ምግባሮች ላይ የተመሰረቱ መርሆችን የሚጥሱ ተግባራትን ፈጽመው ያልተገኘች ወይንም ያልተገኘ። አምስተኛ ኃላፊነትን የመሸከም ብቃት። ስድስተኛ ፈቃደኛ የሚሆን ወይንም የምትሆን። ሰባተኛ ተአማኒነት፣ የተሰጣትን ኃላፊነት ወይንም ኃላፊነትም በተአማኒነት የሚወጣ ወይንም የምትወጣ። መስፈርቶቹ እንደዚህ ከሆኑ የጊዜ ገደብ ሳለ ወይ እስከ መቼ ድረስ ነው ሰዎች የሚመረጡትም ሰዎችም ምርጫ የሚያቀርቡት? ጥቆማን ጋር ከተያዘ ከጊዜ ጋር ተያይዞ የተሰጠው መግለጫ መልካም። እንግዲህ ቀደም ሲል ከተከታተል ነው ኮሚቴው ዋና ሰብሳቢ የቀሲስ ታጋይ ታደለ እንዳብራሩት ከዚህ በተጨማሪም ደግሞ የጊዜ ገደብም አለው አንተም እንዳነሳሁና ከህዳር 3 እስከ ህዳር 13 ባለው ጊዜ ሁሉም ጥቆማ የሚሰጥ አካል ወይም ደግሞ የሚመለከተው አካል ጥቆማውን ሰጥቶ መጨረስ ይኖርበታል ብለዋል። እንደዚሁም ደግሞ ከጋዜጠኞች ለተነሳላቸውም ጥያቄ ምላሽ ሰጥቷል። በተለይም ደግሞ በጋዜጠኞች ከተነሱ ጥያቄዎች መካከልም ለጥቆማ የቀረቡ አማራጮችን ተደራሽነት ላይ ዋትስአፕ፣ ኢሜይል እና የመሳሰሉ የሶሻል ሚዲያ አማራጮች አሉ። ከዛ በተጨማሪ ደግሞ አብዛኛው ሰው ይህንን ላይጠቀም ይችላል በሚል ጋዜጠኞች ጥያቄ አንስተው ነበር። እንደዚሁም ደግሞ ከጥቆማ በኋላ ስላለው የምርጫ ሂደት በአጠቃላይ አዋጁን ተከትሎ ነው ምርጫው የሚደረገውና ግልጽ ለማድረግ ያህል እንዲሁ ጠይቀው ነበረ። ከቀነ ገደብ ጋር ተያይዞ ቀደም ሲል እንዳነሳ ነው
አጥሯል የሚል ጥያቄ ተነሳ ነው ለዚህም እንግዲህ መግለጫውን የሰጡት የኮሚቴው ዋና ሰብሳቢ መላሽ ሰጥቷል ላይኩን ተከታትለን እንመለስ ሰፊ ጊዜ ነው እንደሚሰጠ ነው በአምስት ቀን ከስራው ቶሎ አስፈላጊነት አንጻር እንደምታዩት በብዙ ክልሎቻችን ምርጫው ተሟልቶ ያልተካሄደ መሆን ይታወቃል በዚህ ምክንያት እየተጓተተ እንደሆነም እንረዳለን በዚህ የተነሳ ይሄ ኮሚቴም ባጠረ ጊዜ ውስጥ ነው ስራውን ሰርቶ ማስረከብ እንዳለበት የተነጋገር ነው እና ጊዜ ማጣራት ስራ እንሰራለን ሙሉ በሙሉ እንግዲህ የተሰጠው ከተቆማ በኋላ ለውይይት ለህዝብ መልሰን ምናቀርበት አሰራር የለም በአዋጁ መሰረት ስለማይሰጥ ስለማይጠቅስ ማለት ነው ለህዝቡ ምናቀርበው የውይይት ጊዜ አይኖርም ግን ህዝቡ የተቆማው በትክክል ኃላፊነት የተሰጠበትን በኢፌዴሪ ክቡር ጠቅላይ ሚኒስትሩም በተሰጠው ለዚህ ኮሚቴ የተሰጠውን ስልጣን በዛ ተጠቅመን ምናቀርበውኛ ለኢፌዴሪ ጠቅላይ ሚኒስትር ነው እንግዲህ ለይኩን ኮሚቴው በመጨረሻም የተሰጠውን ኃላፊነት በአግባቡ መወጣት እንዲችል የሚመለከታቸው አካላት በአጠቃላይ ይሄንን ጥቆማ ይሄንን ሰው መርጣለው የሚሉ ሰዎች እንዲሁም ደግሞ በተለያዩ በተቀመጠላቸው አማራጭ ጥቆማ የሚሰጡ ሰዎች የተቀመጡትን መስፈርቶች በጥንቃቄ በትክክለኛ መንገድ እንዲሞሉ ጥሪውን አቀርባለሁ ማለት ነው በአጠቃላይ ለይኩን የመግለጫው ይዘት ይሄንን ይመስል ነበር መራው ለዚህ ስቱዲዮ መጣ ስለተሰጠን መረጃ እናመሰግናለን መልካም ቀን ይሁንልን እጅግ አድርጌ አመሰግናለሁ መልካም ቀን